አንደርጽ Adam.
ሱፊሲንኮ ዘራ ያጥርቅ ለሱፊሲንኮ ዘራ ያጥርቅ ኤዋን አንቺ ኤዋን ኤዋን አጥንቲ አቡ ኤዋን አጥንቲ ኤዋን ኤዋን አንቺ ኤዋን እሷ ኤዋን እሱ ኤዋን ናት አዲስ አበባ ስራ እናርፋለን አዲስ አበባ ትልቅ ጥላላንት ስራ መጥቼ ከደቡብም አርፋለሁ አትቀበሉኝም እንዴ ጨምሮ ጨማምሮ እግዚአብሔር ይባርካችሁ ሰው አቃፊ ናችሁ አዲስ አበባ የኢትዮጵያ ህዝብ መሰብሰቢያ ሙሶብ ናት በፈቀር እንበላለ አው እጀመ መጣው ተየለም እጀመ የሚመለሰው የለም ዝምቤ ነው መጣው ዝምቤ ነው የሚመለሰው ፍቅር ተሸክሜ ወጥሎ አርሳለ ቢየና በረና አንድ ወቅት ላይ አይቻልም ከበቆሎ የኢትዮጵያ ህዝብ ይፈልጣል ብሎ ደውለው ጠሩኝ አይታችሁ ከሆነ ተቀብሎ አስቀርተኝ ነበር ሾልቤ ነው መጣው ተፈቅርና አስመጣኝ ከበቆሎ የህዝብ ይፈልጣልና ከናንተ ጋር ሆናለሁ አሁን አማርኛ ምደብጣልኩ ነው በደም እንሳራለን እግዚአብሔር ይጣብቃችሁ እግዚአብሔር ስጥልኝ ታሪኩ እጅግ በጣም እናመሰግናለን ቴንክ ዩ ታሪኩ ታሪኩ ዲሽታጊና ካዮ ወልዳ ሚሶ ሞሮሚያ ቶኩማ ሚሶ ማፍጀሩ እንዲሞ
ቶኩማን አለናማፍ ጀቻቱሬ ታሪኩ ዲሽታጊና አልተቆመ አምለከናፊ ኢጋ ወኒ አስትወልከኝ